በትግራይ የተከሰተውን የአንበጣ መንጋ ወረራን ለመመከት በውጭ የሚገኙ የትግራይ ተወላጆች 10ኛ ዙር ቀኑን በያዘው ጎፈንድሚ የማሰባሰብ ሂደት $650,973 አሰባሰቡ። አራተኛ ቀኑን በያዘውና ለተመሳሳይ ዓላማ የሚውለውና ኤርትራውያን ባካሄዱት የገቢ ማሰባሰቢያ ፕሮግራም ደግሞ $34,720 ማሰባሰባቸው ተገልጿል። አለነካሳም በውጭ ሀገር የሚገኙ የትግራይ ተወላጆች በትግራይ ያጋጠመውን የአንበጣ መንጋ ወረራ ለመከላከል የሚውል በጎፈንድሚ የሚያደርጉት ልገሳ በከፍተኛ ሁኔታ ተጠናክሮ ቀጥሏል። ይህ ዜና እስከተጠናቀረበት ጊዜ ድረስ የጎፈንድሚ ሂደቱ 10ኛ ቀንን የያዘ ሲሆን 4382 የትግራይ ተወላጆች $650,973 አዋጥተዋል። ይህ በትግራይ ልማት ማህበር አስተባባሪነት በመላው ዓለም በሚገኙ የትግራይ ተወላጆች ተሳታፊነት እየተካሄደ ያለው ያጋጠመውን የአንበጣ መንጋ ለመከላከል የሚደረገውን ጥረት ለማገዝ የሚውል የገንዘብ ድጋፍ ለማሰባሰብ ዓላማን ጉቦ እየተደረገ ያለው ጥረት $1,000,000 ለማሰባሰብ ዓላማ በመያዝ እየተካሄደ ይገኛል። የአንበጣ መንጋ ወረራው ህዝባችን ላይ ያደረሰ ያለው ጉዳት ያሳዝናቸው ህገወጡ የአብይ ቡድን የአንበጣ መንጋ የትግራይ ህዝብ እንዲያጠቃም እየሰጠ ያለው ድጋፍ ያንገበገባቸው የትግራይ ተወላጆች ከህዝባችንና ሀገራችን የሚበልጥብን የለም በማለት ካለቻቸው እየቀነሱ ታሪክ በመስራት ላይ ናቸው። ይህ በእንዲህ እያለም የወንድማችን የትግራይ ህዝብ ጉዳት ጉዳታችን፣ ደስታው ደግሞ ደስታችን ነው ያሉት በውጭ የሚገኙ ኤርትራውያን የራሳቸውን ጎፈንድሚ በማክፈት በትግራይ የተከሰተውን የአንበጣ መንጋ ወረራ ለመከላከል የሚውል ገቢ እያሰባሰቡ ይገኛሉ። በዚህም መሰረት በአራት ቀናት ውስጥ 427 የኤርትራውያን $34,720 አዋጥተዋል። እነዚህ የሰላም ሐዋርያት የሆኑ ኤርትራውያን $45,000 ለማሰባሰብ ዓላማ ይዘው ነው እየተንቀሳቀሱ ያሉት። ስጋ ብትወድቅ አፈር ይዛ ትነሳለች ይላል የትግራይ ህዝብ ብሂል።